የመጽሐፉ ቃል የሚለው ጭንገፋ ይሰበራል። ምንድነው ግን ይሄ ጭንገፋ? በእንግሊዘኛው ባሪየርነስ የሚባለው ነገር ምንድነው ራሱ? በሌላ አማርኛ ጭንገፋ ማለት መምከን ማለት ነው። መምከን ማለት ከሰክሲድ ከመታረገ ወይም ስኬት ከመታገኝበት ነገር መከልከል ማለት ነው። ለምንድነው እግዚአብሔር አምላክ ጭንገፋን የሚሰብረው ካልከኝ፣ ስለ ውርስ እግዚአብሔር አምላክ ስለሚገደው ነው። ስላንተ ውርስ አንዳንድ ጊዜ ስለ ውርስ ስናገር ስለ መሬት ወይ ስለ ንብረት ወይም ስለሚሰጥ ነገር ነው ሰው የሚያስበው። እሱም ደና ጥሩ ነው፣ ግን እግዚአብሔር አምላክ አንተን ራሱ በወለድከው ልጅ መቀጠል ይፈልጋል አንተን። ሁለተኛው እግዚአብሔር አምላክ ከአንተ ላይ ጭንገፋን ወይም ከአንቺ ላይ የሚሰብረው ስለ ለቅሶና ስለ ሐዘን ነው። ሶስተኛው ስለ ተጠላችሁበት ምክንያት እግዚአብሔር ጭንገፋን ይሰብራል። የመጨረሻውና አራተኛው ምክንያት ስለ ጭንገፋችሁ ከተሰደባችሁ ለተሰደባችሁ ሰዎች እግዚአብሔር አምላክ ጭንገፋን ይሰብራል። እግዚአብሔር አንተ ላይ ያለውን ጭንገፋ መንፈስ ሲወጋው የምትነካው ነገር ሁሉ ይሳካል። ዛሬ የማትጎበኝ ነፍስ እንዳትኖር ጸልያለሁ። የማትታሰብ ነፍስ እንዳትኖር ጸልያለሁ። እግዚአብሔር አምላክ ሆይ አነጋጋሪ ነገር በእያንዳንዳቸው ሴትና ወንድ ልጆች ላይ አሁን አድርግ። እግዚአብሔር ሆይ ስለምታረቅ አመሰግናለሁ። ክብር ለስመ ይሆን፣ በኢየሱስ ስም ጸልያለሁ። አሜን። አጨብጭቡና ተቀመጡ። ሃሌሉያ። አሜን። ዛሬ እግዚአብሔር አምላክ የነገረኝ ቃል፣ ይህን ቃል መስማት ለእናንተ በጣም ወሳኝ ነው። ምክንያቱም ወደምትፈልጉት ነገር የሚወስዳችሁ ከጥያቄያችሁ መልስ ጋር የሚያገናኛችሁ እውነት ያለበት የእግዚአብሔር መልእክት ነው። መልእክቱን በደንብ ስማ በሉት። አጠገብ ያላችሁን ሰው ይህን መልእክት ካልሰማ በሉት፣ ከመልስ ጋር በሉት ትተላልፋል። አሜን። ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር የሰጠኝ ቃል ምንድነው? ጭንገፋ ይሰበራል የሚል ነው። አይሰማም? አይሰማም? ገና ዝርዝሩን ሳልናገር ርዕሱ ራሱ መልሴ ነው የሚል ሰው አሜን ብሎ ይጮዋል። የስ። ርዕስ መያዝ የምትፈልጉ ሰዎች ጭንገፋ ይሰበራል። የመጽሐፉ ቃል የሚለው ጭንገፋ ይሰበራል። አሜን። የመልእክቱ ርዕስ የሚለው ጭንገፋ ይሰበራል። ምንድነው ግን ይሄ ጭንገፋ? በእንግሊዘኛው ባሪየርነስ የሚባለው ነገር ምንድነው ራሱ? ብዙ ሰው ይጸልየዋል፣ ይጠራዋል፣ ግን በቅጡ ተረድቶት ነው ወይ? ጥያቄ ያለኝ ግን ትንሽ ነገር ልነግራችሁ ፈልጋለሁ ስለ ጭንገፋ። ጭንገፋ ማለት የሆነች መካን ሴት መፈለግ ማለት አይደለም። ጭንገፋ ማለት የሆነ በሚታወቅ መልክ የሚገለጥ አንድ ነገር የሆነ ሰው ላይ አይተ እሱ ላይ መፈልጋል። ጭንገፋ ማለት ራይ ላይ ፈልገው። ምን ማለት ነው ካልከኝ፣ ጭንገፋ ማለት አንድ ሰው አንተ የምታውቀው ወይ አንቺ የምታውቂው ሰው አጠገብሽ የሚፈልገው ሁሉ ነገር እየተሳካለት እየሆነለት ለሱ የሆነ ለብዙዎች የሆነ አንቺ ላይ ድርቅ ካለ there is a spirit of barrenness የጭንገፋ መንፈስ ከኋላሽ አለ ማለት ነው። እደግመዋለሁ እንደገና። አንዳንድ ሰው እህቶችን አይታችሁ ቆንጆ ናቸው፣ ቁመናቸው ያምራል። አንዳንዱ እንደውም የሚገርም ስራ አላቸው። but they could not able to marry ማግባት ግን አይችሉ። እዚህ ግቡ የማይባሉ እንደው አትራክት የሚያደርግ ነገር የሌላቸው ሰዎች ወልደው ሶስት ሲወልዱ እነሱ ቆመዋል። እነሱ የሚያስቡት አይ የአርባ ቀን እድሌ ነው ወይ የሆነ የሆነ ነው ሊሉ የፈለጉትን ምክንያት ይስጡ፣ ግን ስፒሪት ኦፍ ባሪየርነስ የጭንገፋ መንፈስ ያለበት ሰው ከሆነ መልአክ ለምን አትመስልም? ካልተሰበረላት የፈለገችው ነገር እጇ ላይ አይገባም። እግዚአብሔር ደግሞ አንተን የጠራ ኤኒ ባሪየርነስ ማንኛውም ጭንገፋ ከኋላ የሚሰራ ዛሬ ይሰብራል ያል እዚህ ጋር አሜን አላለም አንድ ሰው? እዚህ ጋር አሜን አላለም? ውጭ ያላችሁ ጩሁና አሜን በሉ።
ብዙ ሰው ታቃላችሁ ታለንት አላችሁ ችሎታ አላችሁ ካፓሲቲ ወይም አቅም አላችሁ ነገር ግን የሚፈልጉት ነገር እጃቸው ማስገባት ምጥ ነው ለነሱ ግን እኮ የማያመጡ የማያልቡ ሰዎች ኢዝሊ በቀላሉ ወደሚፈልጉት ነገር ሲደርሱ አይናቸው አይቷል መስክረዋል ለን ለራሳቸው ግን ሲያስቡት ለምን የሚባል ጥያቄ አለ ይሄ ጭንገፋ ዛሬ አይ ፕሮፌሳይ ትንቢት እናገራለሁ የእግዚአብሔር መንፈስ ይናገረኛል ቃል አወጣለሁ ዛሬ የተጠራው ለዚህ ነው የትኛውም ባሪየርነስ ጭንገፋ አሁን ይሰበራል አራ አንድ ሰው አሜን አላለም አይ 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 አራ ጮህና አሜን በለኝ አራ አንድ ሰው አሜን ክብር ለጌታ ለኢየሱስ ይሁን አሜን አሜን ስራ ሊሆን ይችላል አንዳንድ ሰው ኢቭን የረዳቸው የእግዚአብሔር ሰዎች ወይ ደግሞ የረዳቸው ወገኖቹ 1 ሚሊዮን ብር ሰጥተውት በሶስተኛ ወር አጨብጭቦ የሚቀመጣለ ባሪየርነስ ካለበት የገባው ነገር ፍሬም ቢሆን አያፈራም እጁ ላይ ነው የሚሞተው ብዙ ሰው የጀመረውን ነገር ዘግቶ ተቀምጦ ወደኋላ ተመልሷል በህይወቱ ላይ ትልልቅ የገንዘብ አቅም አልፎ ሊሆን ይችላል ዛሬ ግን ሲጠየቅ ዜሮ ላይ ነኝ ይላል ምንድነው ካልከኝ ባሪየርነስ ስፒሪት የጭንገፋ መንፈስ አለ ከኋላ እኔ ዛሬ እጠራዋለሁ አምላኬ እንጨት እንደሚሰበር ይሰብረዋል አሜን ያመነ ሰው ካለ ጮሆ አሜን ይበለኝ ጌታ ኢየሱስ የተባረከ ይሁን እስኪ አንድ ሰው ጮሆ ጭንገፋዬ ይሰበራል ይበል በሌላ አማርኛ ጭንገፋ ማለት መምከን ማለት ነው መምከን ማለት ከሰክሲድ ከመታረገ ወይም ስኬት ከመታገኝበት ነገር መከልከል ማለት ነው መከልከል የተከለከሉ ሰዎች አሉ ለጋብቻ የተከለከሉ ባለጠጋ ለመሆን በስራ ለማፍራት የተከለከሉ ለጤንነት እንኳን እዚህ ምድር ለመኖር እንኳን የተከለከሉ በነገራችን ላይ የእድሜ ምክንያት የሚባልም አለ እግዚአብሔር ቃል ሲናገር በምድር ላይ እድሜ ቢበዛ 70 ወይም 80 ከዛም በኋላ ለድካም ነው የሚለው ወይም ደግሞ በሌላ ስፍራ ቢያንስ የዘመንን ቁጥር ሞላለው እድሜህንም በሰማይ በምድር እንደ ሰማይ ዘመን አድርገዋል እድሜ ጠግቦ መሞት ራሱ ሰክሲድ ማድረግ ነው ስኬታማ መሆን ነው ገና 20ዎች ውስጥ 30ዎች ውስጥ ሆኖ ሰው ሊሞት የሚችልበት በሽታ ላይ ተቀምጧል which means በሌላ አባባል መኖርህን በዚህ ምድር ላይ ሊያመክን የወጣ መንፈስ እላይህ ላይ ቆሟል እኔ ስለፈውስ አይደለም ጸልየው ዛሬ የምክነት መንፈስ ይሰበራል ስል ዛሬ እግዚአብሔር አምላክ አንድ ሰው ብድግ ያር የሚያምን ሰው ካለ ጮህ አመን ይላል ወሰዱ ዘጋ Jesus Christ of Nazareth እየነገርኩሽ ያለሁት የእድሜ ምክነት የሚባላል እድሜ ራሱ ይጨነግፋል ሆኖስ ሰይጣን በበሽታ ቢያጣሽ ወጣ ስትይ አስፋልት ላይ ሊደፋሽ አጀንዳ ሰርቶ ወይ ዛሬ ከሰዓት ወይ ነገ አላውቅም ብቻ የቀጠረልሽ ከሆነ እንኳን ዛሬ ቃል አወጣለሁ ያምካኙ ኃይል በጌታ በኢየሱስም ዛሬ ይመክናል ይያልኩ ነው እንደው አንድ ሰው እዚሁ ቁጭ ብሎ ስለራሱ ሪሰርች መስራት ይችላል ማንኝ እኔ በምን ጉዳይ ሰክሲድ አረኩ የቱ ጋር ተከለከልኩ ብትል አሁን እንኳን መልስ ያላገኛችሁ መልስ ታገኛላችሁ እየነገርኩ ያለሁት ስለ አንድ ነፍሰ ጡር ወይም መሆን ስለ አቃታት ሴት አይደለም እየነገርኩ ያለሁት ስለ ባሪየርነስ ነው ምክነትን ደግሞ የሚያመክነው የሰማይ አምላክ እግዚአብሔር ብቻ ነው እርሱ ጋር ምን አለ ብትለኝ ዳኖይንቲንግ ቅባት አለ ይሄ ቅባት ዛሬ መጣል የትኛውን ምክነት ከላይሽ ላይ አ የሚያምን ሰው ካለ ጮሆ አሜን ይበለኝ የሚያምን ሰው ካለ ውጭ ላይ የእግዚአብሔር መንፈስ የጌታ መንፈስ ገባ በጌታ በኢየሱስም ሃሌሉያ አንድ ሰው ላይ የእግዚአብሔር ኃይል ሲያልፍ ያየው ነው እንዴት አይነት ዘግናኝ እንዴት አይነት አስቀያሚ ነገር መሰላችሁ if somebody has a barrenness ምክነት ካለበት የምክነት መንፈስ ያለበት ሰው
ሽወቱ ራሱ ሚስትሪ ነው፣ ሚስጥር ነው፣ ማይገባ ነው፣ መራራ ነው። እግዚአብሔር አንተንና አንቺን ካለህበት ቦታ ዛሬ የጠራህ ይሄንን ምክንያት ሊሰብርልህ ነው ይላል። አይ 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 የገባው ሰው አሜን ይበል። የገባው ሰው አሜን ይበል። የገባው ሰው አሜን ይበል። መጽሐፍ ቅዱስ መዝሙር ላይ ሲናገር የነካው ነገር ሁሉ ያፈራል ነው። እጅ ላይ ምንም ነገር አይሞትም ነው የሚለው። አንዳንድ ሰው ምን እንደሆነ ችግሩ አያውቅም፣ ግን እጁ ላይ ትዳር እንኳን ከመጣ ይሞታል። በስንተኛው ቀን ፈቶ የፍቺ ወረቀት ይዞ ሲሄድ ታያላችሁ። ገንዘብ ቢመጣ ይሞታል እጁ ላይ። እጆቻችሁን ዘርጉ ሁላችሁ። ከዛሬ ጀምሮ በሉ እግዚአብሔር አምላክ መካንነቴን ይሰብረዋል። እጄ ላይ ምንም ነገር አይሞትም። አይሞትም። አስቡት ምሬቱን። እግዚአብሔር አምላክ መካንነትን ዛሬ እሰብራለሁ ብሏል። አንዳንዱ ዛሬ ጭንገፋ ይሰብራል፣ መካንነት ይሰብራል ስል የሆነች መውለድ ያቃታት ሴት ነው አጠገቡ የሚፈልገው። ተዋት እሷን። ስለ ራስሽ ብዙ ምክንያት አለ። ጀርባሽ ላይ፣ ዘር ላይ የሚሰራ፣ እናት ላይ፣ አባት ላይ የሚሰራ፣ እቤት ላይ የሚሰራ፣ አቅም ላይ የሚሰራ ያንን መካንነት እግዚአብሔር አምላክ ዛሬ አይ ፕሮፌሳይ ይሰብረዋል። አንድ ሰው ጮሆ ይሰበራል ይበል። የስ አያለው። ዛሬ ከብዙ ሰዎች ላይ መካንነት ይሰበራል። የእንጀራ ጉዳይ፣ የማጸን ፍሬ ጉዳይ፣ የትዳር ጉዳይ፣ የኢኮኖሚ ጉዳይ፣ የጤንነት ጉዳይ፣ የሰላም ጉዳይ፣ ምክንያቱን ሁሉ እግዚአብሔር አምላክ ዛሬ ይሰብርልሃል፣ ይፈታልሃል እያልኩ ነው። ኢየሱስ ክርስቶስ የተባረከ ይሁን። አረፍ በሉ። መጽሐፍ ቅዱስ ሲናገር እንግዲያውስ ምክንያት መሰበር የሚገባው ወሳኝ ጉዳይ ከሆነ ሰባሪውም ሰማይን መቀመጫ ምድሩን መቆሚያ ያረገ እግዚአብሔር ከሆነ እግዚአብሔር ለምንድን ነው መካንነትን የሚሰብረው ካልከኝ አራት ምክንያት ነግርሃለሁ። በዚህ ውስጥ ያንተ ፈውስ ያንቺ ፈውስ ዛሬ ይረጋገጣል። አምስት ጊዜ አጭታችሁ ስድስት ጊዜ አጭታችሁ በሰባተኛው አገባው ብላችሁ ግንቦት ላይ ቀጠሮ አርጋችሁ አሁንም ለዘጠነኛ ጊዜ የደገማችሁ የምስራች ይሰበራል እያልኩ ነው። አረ አንድ ሰው አሜን አላለኝም? ዛሬ የሚያምን ሰው ጮሆ አሜን ለሆነው ጌታ አሜን ይበል። ለምንድን ነው እግዚአብሔር አምላክ ጭንገፋን የሚሰብረው ካልከኝ ስለ ውርስ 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 እግዚአብሔር አምላክ ስለሚገደው ነው። ስላንተ ውርስ አንዳንድ ጊዜ ስለ ውርስ ስናገር ስለ መሬት ስለ ንብረት ወይም ስለሚሰጥ ነገር ነው ሰው የሚያስበው። እሱም ደና ጥሩ ነው፣ ግን እግዚአብሔር አምላክ አንተን ራሱ በወለድከው ልጅ መቀጠል ይፈልጋል። አንተን አንቺን ራሱ በወለድሻቸው ልጆች መቀጠል ይፈልጋል። ስለዚህ አንቺ በሌለሽበት እድሜ ጠግበሽ ባለፍሽበት ዘመን የሚቀጥለው ያንተ ወይም ያንቺ ልጅ ስምህን ወርሶ አንተን ወርሶ ይቀጥላል። እግዚአብሔር አምላክ የትውልድ ነገር እንዲቆም አይፈልግም። አንተንና አንቺን የሚወርስ ያለህን ነገር የሚወርስ ለዚህ ነው ስለ ንብረት እንኳን ሲናገር ሀብትና ንብረት ከአባት ይወረሳል ነው የሚለው። አንዳንዱ እንኳን የሚያወርሰው እጁም ላይ የለውም። ባሪየርስ ምክንያት ነው። አይቀጥልም ከዛሬ በኋላ። አሜን አለኝ አንድ ሰው ወይ? አይቀጥልም አንድ ሰው? አንድ ሰው አሜን ይበል። እግዚአብሔር አምላክ አብርሃምን ለምን ጎበኘው ካላችሁ የሱ ጭንቀት የሱ ሐሳብ ውርስ የሚባለው ነገር ሲገባ ባዕድ ሊወርስ ነው፣ ስም ሳይጠራ ሊያልፍ ነው የሚል ነገር ይመጣበታል። በርከክ ብሎ
አራባት ሆይ ኤሌዘር ሊወርሰኝ ነው ምን ይሻለኛል የነገርከኝ ቃል ወዴት ነው ይላል ሚስቲቱ ሳራ ተነሳና በቤቴ የተወለደው ኢስማኤል ሊወርሰኝ ነውና ሴቲቱን አስወጣት ቤቱ ውስጥ የውርስ ጭንቀት አለ አንድ ሰው ዛሬ የሆነ ነገር ማወርሰው ወድ ከኔ በኋላ ምንድነው የሚቀጥለው ሚል ሰው ይሄ ጥያቄ ያለበት I swear to God, I prophesy, ትንቢት እናገራለሁ ዛሬ ጭንገፋ ይሰበራል My God, my God, my God, my God, my God. ኢየሱስ የተባረከ ይሁን አሜን ቤት ውስጥ ከባድ ሰላም ማጣት ገብቷል የማይውት ፎልኮች ብዙ ሀብትና ንብረት የማይውት ነገር አለ ኢቭን ዘርባለ ሆኖ ምድር እንኳን ረዳአለው ስምህን ባዛብ ሁሉ አከብረዋለሁ ስም መጠሪያ ይሆናቸዋል ብሎ የተናገረው እግዚአብሔር ከጉልበቱ የሚወጣ አንድ ፍሬ አሳጥቶ አብርሃምንም ሳራንም ቤት ውስጥ ያስለቅሳል ስለዚህ ስለ ውርስ ይጨነቃሉ ማን ነው በኔ ስም የሚጠራው እንዴ አይነት ጸሎት አላችሁ ዛሬ እናገራለሁ ዛሬ ቃል እናገራለሁ በጌታ በኢየሱስ ስም እግዚአብሔር አምላክ ተናግሯል አንተ ወይም አንቺ ከምታስቢው በላይ እግዚአብሔር እንድትወርሺ እንድትወርስ ስለሚፈልግ የምታወርሰው ነገር እጅ ይገባል የምታወርሺው ነገር እጅሽ ይገባል ዛሬ በኢየሱስ ስም እግዚአብሔር ስለዚህ ምክንያት ጭንገፋን ይሰብራል አንድ ሰው ጮሆ ዛሬ ጭንገፋዬ ይሰብራል ይበል ደግማችሁ ተናገሩ እስቲ ደግማችሁ ተናገሩ ደግማችሁ ተናገሩ ስለዚህ እግዚአብሔር ወደ አብርሃም መጥቶ ዘፍጥረት ምራፍ ዋው ምራፍ 15 ቁጥር 4 ላይ ነሆም የእግዚአብሔር ቃል እንዲህ ሲል መጣለት ይላል ይህ አይወርስም ነገር ግን ከጉልበቴ የሚወጣው ይወርሳል የሱ ጭንቀት የቱ ጋር እንደሆነ ያውቃል አንዳንዶቻችሁ ኤክስፒሪየንስ አላረጋችሁ አልተለማመዳችሁ ሆናል ይሄንን ጭንቀት አንደርስታንድ ላታረጉት ይችላልላችሁ እኔም ሰብከው ከገባችሁ ወይም አብርሃም መጥቶ ከነገራችሁ በደንብ ይገባችኋል 25 አመት ሙሉ አለቀሰ ማን ነው ከኔ በኋላ የሚቀጥለው ዘሬ እዚህ ጋር ሊቆም ነው በቃ እኔ አለዘር ነው መሆኑ ስሜን የሚወርስ ያለኝን የሚወርስ የለኝም ከጉልበት የሚወርስ የለም ባዶ ነው በቃ እግዚአብሔር አምላክ ስለሚገድ ነገር ይገደዋል አሜን እግዚአብሔር አምላክ ለአንድ ሰው ዛሬ መልሳለሁ አሜን ሚል ሰው አሜን ይበል እስኪ ጮሁና ይሆናል በሉ ሁለተኛው እግዚአብሔር አምላክ ካንተ ላይ ጭንገፋን ወይም ካንቺ ላይ የሚሰብረው ስለ ለቅሶና ስለ ሀዘን ነው ያዘነ ሰው አለ ሲጆቹን ያሳየኝ ዛሬ ያለቀሰ በእግዚአብሔር ፊት ያለቀሰ አለ ሀዘን do you experience እንደዚህ ሀዘንን የተለማመዳችሁ ሰዎች አላችሁ ለቅሶ የተለማመዳችሁ እግዚአብሔር እንደዚህ ይላል ጭንገፋ ይሰበራል አሜን ጭንገፋ ይሰበራል አሜን ያለቀሳችሁ የምስራች እግዚአብሔር አምላክ ዛሬ ጭንገፋ ይሰብራል ዛሬ ያለቀሳችሁ ያዘናችሁ ጭንገፋችሁ ይሰበራል እግዚአብሔር ቃል ሲናገር አንደኛ ሳሙኤል ምራፍ 1 ላይ ስለሃና ይናገራል ሃና ጣውንት ነበራት ተቀናቃይ ነበራት ፍናና ምትባል ሴት ላንድ ህልቃና ለሚባል ሰው ሁለት ሚስት ሆኖ የሚኖሩ ሃና ምትባል ሴት ነበረች ሃና በመጽሐፉ ላይ ሲናገር ክፉ ነገር ተናገረች የሚል የለም ምንም እንኳን ፍናና ጣውንቷ ትሁን እንጂ አንድ ቀን ስድባት አታቀም ፍናና ግን ሺ አክት ሁልጊዜ ታስመራት ነበር መጽሐፍ ቅዱስ ሲናገር ሴሎ በሆነ ጊዜም በአመት አንድ ጊዜ ሲሄዱ በሃና የሆነውን ሲነግረን አንደኛ ሳሙኤል ምራፍ 1 ቁጥር 7 ላይ በየአመቱም እንዲህ ባደረገ ጊዜ እርሷ ወደ እግዚአብሔር በመጥመጣበት ጊዜ ታበሳጫት ነበር ከዛስ ስለምታበሳጫት ትሳደባለች መልስ ትመልሳለች አይልም መጽሐፉ ታበሳጫት ነበር
ሐናም ታለቅስ ነበር ድርብ ሰረዝ አንዳችም አትቀምስም ነበር ይላል ሃሌሉያ ብስጭት እነት ነው እንዴት አትበሳጭ ሐና ስትጸልይ ፍናና ስትወልድ የዛሬ አመት እግዚአብሔር ያስበኛል ብላ ስትጸልይ ሐና ፍናና ስትወልድ የወለደችው ልጅ አጠገቧ ስታጫውት በቤት ውስጥ ስለምታያቸው ህፃናት ብዛት እንዴት አትበሳጭ እንዴት አታለቅስ ሐና ታለቅስ ነበር ምክንያቱም ፍናና ታበሳጫት ነበር ጣውንቷ ታበሳጫት ነበር ከዚህ የተነሳ ምግብ አትበላ ምንም በሌላ አማርኛ always she's in fasting ዛሬም ጾም ላይ ነች ነገም ጾም ላይ ነች ተነገዶያም ጾም ላይ ነች ተነገዶያም ጾም ላይ ነች ለብዙ አመት ጾም ላይ ነች ምንም አትቀምስም ነበር ባሏ እስከሚማረር ድረስ እሷ ትግላላት እሷ አንድ ጩኸት አላት የሆነ ሰው የሆነ ጎረቤት የሆነ አካል የሚያበሳጫችሁ ሰዎች አላችሁ እዚህ ውስጥ ወይ በኑሮ ወይ በትዳር ወይ በስራ ወይ በንግድ ወይ በሰላም ወይ በጤና ከዚህ የተነሳ በር ዘግታችሁ አባ ለኔስ ብላችሁ ምታለቅሱ ሰዎች አላችሁ የምስራች ዛሬ እግዚአብሔር አምላክ ጭንገፋችሁን እሰብረዋለሁ ብሏል ጭንገፋችሁ ይሰበራል እግዚአብሔር ስለ ለቅሶና ስለ ሐዘን ጭንገፋን ይሰብራል አሜን አንድ ሰው አሜን አላለም ይሰበራል አሜን እስኪ አንድ ሰው ጮሆ አሜን ይበል ይሰበራል አሜን እግዚአብሔር አምላክ ጮሆና ይሰብረዋል በል እስቲ አሜን እውነት ነው ዛሬን አያልፍም ሶስተኛው ስለ ተጠላችሁበት ምክንያት እግዚአብሔር ጭንገፋን ይሰብራል አንዳንድ ጭንጋፍ ሰው አይወደድም በአካባቢ ሰው አይወደድም በመስሪያ ቤት አይወደድም በቤተሰቡ አይወደድም ቀጋ ሲል ደግሞ በሚስት ወይ በባልም አይወደድም ጭንጋፍ ሰው ምኑ ይወደዳል የሚገርም ነው ሰው ስለሆነው ነገር ሁሉ ሊጠላችሁ ሊያንጓጥታችሁ ሊገፋችሁ ይችላል መጠላታችሁ በበዛ ቁጥር ግን እግዚአብሔር ጭንገፋችሁ ሊሰብር ልክ እንደ ዛሬ ወደ እናንተ ይመጣል አንድ ሰው አሜን ይበለኝ ይመጣል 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 እግዚአብሔር ቃል ሲነግረን በጣም የሚያስደንቅ እግዚአብሔር ቃል አለ መጽሐፍ ዘፍጥረት ምዕራፍ 29 ቁጥር 31 ላይ እግዚአብሔርም ሊያ የተጠላች መሆኗን ባየ ጊዜ ማኅፀኗን ከፈተ ይላል አንድ አሜን አላለኝም እዚህ ጋር ይሻለኛል ወሰድ ወሰድ አሜን በልና ጂሰስ የሆነ ሰው እናንተን መጥላት ሲጀምር እግዚአብሔርም አድማ ይዞ ግሩፕ ይዞ ከነርሱ ጋር የሚጠላችሁ እንደሆነ ያሰባችሁ የምስራች አሜን የምስራች አሜን የተጠላችሁ እንደሆነ ባየ ጊዜ ጭንገፋውን ሰብሮ የተዘጋውን ይከፍተዋል ሶስተኛው እግዚአብሔር ጭንገፋን የሚሰብርበት ምክንያት በህይወታችሁ በጨነገፋችሁበት ጭንገፋ ምክንያት የተገፋችሁ የተጠላችሁ ከሆናችሁ ዛሬ የምስራች እግዚአብሔር ጭንገፋችሁን ይሰብረዋል የጨነገፈ ሰው እነት ነው እነት ነው እነት ነው ጥላቻው አንዳንድ ጊዜ እንደውም ጭንገፋው በደንብ ጎልቶ ከታየ ስም ያወጡላቸዋል ለመጨበጥም ይቸገራሉ ሚስት ከሆነች የጨነገፈችው ለባልየው አረ በቃ ወደዛች በቅሎ ለምን ትታት አንድ ቦታ አትሄድም አይበቃም እንዴ ይሉታል እነት ነው ይሉታል ወንድ ከሆነ አረ ይሄ ምን ስንት አለ አይደል እንዴ ይበቃል እንዲሆነሽ ልታልፊ ነው እንዴ ይላል የሱ ቤተሰብ ኦር የሷ ቤተሰብ የጥላቻ ነው እግዚአብሔር ግን ከሰማይ አይቷል አሜን ዛሬ ፋይሎፒያን ቲዩብ ተዘጋ ፋይበር ማጽን ውስጥ አለ የሆነ ነገር አለ
በዚህ ምክንያት ብሎ ዶክተር ያብራራው ነገር ዛሬ ኪሳራ። አሜን። እግዚአ ወይ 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 እግዚአብሔር መንፈስ ይናገረኛል። የጭንገፋ መንፈስ ዛሬ ይሰበራል። ጭንገፋ ዛሬ ይሰበራል። አምላኬ እግዚአብሔር ዛሬ ስለተጠላችሁ አይቷል። አሜን። አሜን። የማገባው ይሄንን ነው ብለሽ ለቤተሰብ በነገርሽ ጊዜ ምን አለው? ምንም የለውም እየፈላለገ ነው። አረዲያ ይሄንን ደሃ መናጢ ምን ልታረጊው ነው? ልታበዩ ነው ሊያበላሽ ተብላችሁ ከዛችሁ ተቀባይነት ያላገኘ የምስራች መጠላታችሁን ባየ ጊዜ እግዚአብሔር ሰማያትን ዛሬ በላያችሁ ላይ ከፍቷል። የሚያምን ሰው ዛሬ አንድ ሰው ጮሆ አሜን። የተጠላ ሰው ዛሬ እግዚአብሔር አምላክ ዛሬ ጭንገፋን ይሰብርለታል። አሜን። ጭንገፋው ይሰበራል። አሜን። የሚያምን ሰው ካለ ይውሰድና አሜን ይበል። አሜን። ደሃን ማን ይወደዋል? የድህነት ወይም የደሃ ሰው ጥፋቱ ድህነቱ ነው ይላል። ደሃ መሆን ራሱ ትልቅ ኪሳራ ነው። ከዚህ የተነሳ ለቁም ነገር አትፈልጉ፣ ለስራ አትፈልጉ፣ ሰው አይስቅላችሁ፣ ሰው አያምናችሁ የምትል ደሃ አይታመንም። በነገራችን የሚዋሽ ነው የሚመስለው። በታማኝነት ይሄን አስቀምጥ ማለት አይቻልም። ምንም የሌለውም አጓክቶት ይዞት ቢሄድስ? ለምንም ነገር የማይታመን እንደዚህ አይነት መጠላት ላለበት ለአንድ ሰው እናገራለሁ ዛሬ እግዚአብሔር አምላክ የተጠላችሁበትን ዛሬ ጭንገፋ ይሰብረዋል። አንድ ሰው ጮሆ ይሰበራል ይበለኝ። ይድገምና ይሰበራል ይበለኝ። ሃሌሉያ። ድገሙና ይሰበራል በሉ። የመጨረሻውና አራተኛው ምክንያት ስለ ጭንገፋችሁ ከተሰደባችሁ ለተሰደባችሁ ሰዎች እግዚአብሔር አምላክ ጭንገፋን ይሰብራል። አሜን። አሜን። አንድ ሰው አሜን አላለም ግን። አሜን። ራሔልና ሊያ የአንድ ሰው ሚስት ነበሩ፣ ያዕቆብ ሚስቶች ነበሩ። ራሔል ግን አትወልድም ነበረ፣ ሊያም ራሱ አትወልድም ነበረ። እግዚአብሔር ነው ያሰባት። ራሔል ግን ይብሱኑ አትወልድም ነበረ። በብዙ ምጥ፣ በብዙ ችግር፣ በብዙ ጥያቄ ውስጥ ነው ያለችው ራሔል። እግዚአብሔር ቃል ሲነግረን ግን እግዚአብሔርም ራሔልን አሰበ። ስለዚህ ምን አለች ይላል? ጸነሰች። በድሮ ጊዜ እኮ ኢቭን ላብራቶሪ የለ፣ ሲቲ ስካን የለ፣ አልትራሳውንድ የለ። ሰው መካን የሆነበትን ምክንያት አያውቅም። በቃ አትወልድም አትወልድም፣ ምን ይኑር ምን ይኑር አይታወቅም። እንዴት እንደሆነ ግን አይታወቅም። የእግዚአብሔር ቃል ሲናገር እግዚአብሔርም ራሔልን አሰበ ይላል። እርሷም ጸነሰች። እንደዚህ ብላ ተናገረች። የእግዚአብሔር ቃል ሲናገር ቁጥር 22 ላይ ምዕራፍ 30 ዘፍጥረት ቁጥር 22 ላይ እግዚአብሔርም ራሔልን አሰበ፣ እግዚአብሔርም ተለመናት፣ ማኅፀኗንም ከፈተላት፣ ጸነሰችም ወንድ ልጅንም ወለደችና እግዚአብሔር ስድቤን አስወገደልኝ አለች። ስሙንም እግዚአብሔር ሁለተኛ ወንድ ልጅን ይጨምርልኝ ስትል ዮሴፍ ብላ ጠራችው ይላል። ምንን? ስድቤን። ይሄ አመዳም የተባላችሁ ምንም ነገር ማያፈራላችሁ፣ ይቺ በቅሎ የተባላችሁ አረ እንደው እሷስ ምን አይነት ጉድ ነች? እንትና ከአሜሪካ ባለፈው እኔ አይኔ እያየ ስንትና ስንት ገንዘብ ላከላት ዋጥ አረገችው። እንትና ደግሞ ተነሳና እቺ ልጅ ቆይ ይለፍላት ብሎ ይናገራል። እሱንም ምን አይነት አመዳም ነች የተባላችሁ ስድብ ይወጣላችሁ። ዛሬ አይ ፕሮፌሳይ ትንቢት እናገራለሁ፣ እግዚአብሔር አምላክ ዛሬ ጭንገፋችሁን ይሰብረዋል። አሜን። የተሰደባችሁ፣ የተጠላችሁ፣ ሐዘንና ምሬት ለቅሶ ያላችሁ፣ እንዲሁም ስለ ውርስ የተጨነቃችሁ በአራቱም ምክንያቶች እግዚአብሔር ወደ እናንተ ይመጣል። አሜን። የሚያምን አለ እዚህ ውስጥ? ያመነ ሰው አለ ወይ?
አማኝ ሰው አለ ወይ? ኢየሱስ ክርስቶስ የተባረከ ይሁን። አሜን። በጣም በብዙ ሺህ የሚቆጠሩ ሰዎች ወይም የመከነ ነገር ያለባቸው በማጸም ፍሬ ይሁን፣ በስራ ይሁን፣ በቢዝነስ ይሁን፣ በትዳር ይሁን፣ በጤንነት ይሁን፣ ጤንነት ራሱ ይመክናል። ምን እንደሆነ ሳታቀው ወጋይን ብለ ስትሄድ ኩላሊት ፌል አርጓል ይለዋል። ይሄ ማለት በሄልዝ ወይም በጤንነት መምከን ማለት ነው። በሽታ በረከት አይደለም። እያንዳንዱ በሽታ ለሞት ግብአት ነው አንተ ላይ የሚሰራው። ዛሬ ይሄ ቃል የኔ ነው የሚል ሰው ዛሬ የጤንነትን ምክነት በጌታ በኢየሱስ ስም እግዚአብሔር አምላክ ዛሬ ይሰብራል። አሜን። ከዚህ ኋላ የሚሰራውን አጋንንት ይሰብረዋል ዛሬ። አሜን። ወገኖቼ በጣም ብዙ አለመሳካት ብዙ ምክነቶች ኮዛቸው ዲመን ነው ወይም አጋንንቶች ናቸው። አሜን አሜን። ጀምራችሁ ምንም ያልጨረሳችሁ ይሄን ጀምራችሁ ኦኬ ከጀመርኩት ነገር ሳይሆን ራሱ የጀመርኩት ነገር ነው ነገሩን ያጨነገፈ ብላችሁ ሌላ ቀየራችሁ። ከዛሱም ደግሞ ጨነገፈ አልሆነም። አምናልባት እዚህ እንደዚህ ስለሆነ በሆነ ምክንያት ሰጣችሁ ነገር ሌላ ጀመራችሁ እሱም ጨነገፈ። እንደዚህ አይነት ሰዎች ከምትሰሩት ነገር አይደለም እላያችሁ ላይ ያለው ነገር ሲሰበር ቆሎም ንካ አፈርም ሽጥ ቆመ የሆነ ነገር የፈለከው ነገር አርግ እግዚአብሔር አንተ ላይ ያለውን ጭንገፋ መንፈስ ሲወጋው የምትነካው ነገር ሁሉ ይሳካል። አንዳንድ ጊዜ እንዲብላችሁ አታቁም የሆነ ሰው ታዩና በጣም የተሳካለት ሰው ታዩና ከዛ አቅሙን እስካን ስታረጉት ከእናንተ ምንም አይሻለው እና እኔ ከሆን በዚህ ከሱ ይሻላል በዚህም እበልጣለሁ ወይም እበልጣታለሁ እንዴ እኔ እዚ እንዴት ነው ብላችሁ አታቁም አቅማችሁ የገባችሁ ብላችሁ አታቁም አቅማችሁ አይደለም ያሻግራችሁ ሰባሪው ነው ጭንገፋ ሰብሮ የሚያሻግር። አሜን አሜን አሜን። ኢየሱስ የተባረከ ይሁን። እስቲ አንድ ሰው አሜን ይበል ባካችሁ። የሚያምን ሰው አሜን ይበል። አንድ ሰው ከሆነ አመት በፊት አቅ ነበር ያ ሰው በየሰርጉ ሁሉ እየተጠራ የሚዘምር ሰው ነው። ስሙን ብጠራው ስለምታቁት ስሙን አልጠራውም እና የሰርግ ዘማሪ ነው። ማንም ሰው ለክብር የሚያስበው ሰው አይደለም። ትልቅ ግን አቅም አለው። እግዚአብሔርም ብዙ ጊዜ ያወራ ነበር ስለዚህ ሰው። የሚገርመው ነገር ከሆነ ጊዜ በኋላ ግን ማይ ጋድ ያው አቅም ይያለ ዛሬ ዓለም ላይ አየሩ ላይ ሻይን የሚያረክ ሰው ነው የሚያበራ ሰው ነው። በትላንትናው አቅም ነው አሁንም ያለው። ግን ምንድነው ብትሉኝ የሆነ ታይም አለ ሲዝን አለ ላይ ላይ የገደበህን ነገር የሚያፈርስ። አንድ ሰው ብድግ ብሎ አሜን ካለ ተሰበረለት። አሁን Jesus Christ of Nazareth ኢየሱስ ይባረክ። አያስ አንዳንድ ጊዜ ውስጡ ያለው አቅም የሆነ ቦታ የሚያድርሰው ይመስለዋል። አለው እኮ አቅም ሰው የመሰከረለት ግን መሄድ የለም ይላል። ያንን ጋንጩር ዛሬ ወገቡን እንወጋዋለን። አያያያያያያያያያያ ያ ጋንጩር ወገቡ ሲወጋ ተዘልለ ትቀመጣለ ወደ ተከፈተ ዓለም ትገባለ ይላል ነው እግዚአብሔር። ለምንድን ነው መሰለች መንፈስ ዓለም ላይ ያለ ሁሌ የምናነበውን ቃል ልንገራችሁ። አንድ ሚስጥር የእግዚአብሔር በረከት ምን አይነት በረከት እንደሆነች ፍጹም በረከት በጎ ስጦታ ከላይ ነው ከብርሃን አባት ይላል። የእግዚአብሔር በረከት ምንድናት? ፍጹም ናት። ሐዘንንም በሷ ምን አይልም አይጨምርም። ኖ ሶሮ ኢኒት በውስጧ ሐዘን የለባትም ፍጹም ናት። አሜን። እግዚአብሔር አምላክ ሰብሮ የሚያስገባው ሰው ደግሞ ተሰብሮ የሚገባበት ቦታ the holiest place ነው። እግዚአብሔር የቀደሰው የመንፈስ ዓለም ዑነት ያለበት
ትልቅ የመንፈስ ቅጥር ዓለም ውስጥ ነው ያስገባው። ተሰበረል ማለት ከሆነ ቦታ እግዚአብሔር አድሬስ ሊያረጋው ከማይችለው ቦታ እግዚአብሔር ሊያየው ወደሚችለው ብሬክስሩ ወይም ደግሞ የሆነ ዓለም ውስጥ ገባ ማለት ነው። አሜን። ተሰበረል ማለት አድራሻ ቀየርክ ማለት ነው። አሜን። እግዚአብሔር አምላክ ዛሬ ሰብሮልሽ እንደሆነ ከዚህ ስትወጪ ዛሬ አንድ ብሎ ያንቺ ከፍታ ይጀምራል። አሜን። ያድራሻ ለውጥ ስለሚሆን አንድ ብሎ እግዚአብሔር ይጀምራል። ሁልጊዜ ሳልናገር ማለፍ አልፈልግም። የመንፈሱ ዓለም አሰራር በደንብ ስለሚገባኝ አንድ ሰው ስሙን፣ ፎቶውን፣ የሱ የሆነውን ነገር ወስደው ደጋሚ ቤት ዊችክራፍት ወርልድ ላይ የጥንቆሎ ዓለም ላይ ሰጡበት ማለት ከሚሄድበት ከማንኛውም እርምጃ ስታክ ሆኖ ይቆማል ማለት ነው። ሌላ ነገር አይደለም። ለምን? ያ የተጠነቆለው ጥንቆላ የተደገመው ድግምት እላዩ ላይ ተቀምጦ የሚሰራው ስራ እሱን ብቻ ነው። ብዙ እህቶች አጋንንቱ መካን አርጓቸው ኢቭን ትላንት ከትላንት ወዲያ እንኳን በገስታው ሳገለግል 3 ሴቶች ወገባቸው ላይ ሙሉ ለሙሉ የተጠመጠመ እባብ አይ ነበር። እነሱ መካን ዶክተር እንዲህ አለኝ ይላል የእግዚአብሔር መንፈስ እባቡን እሳት ሲያረግበት ሴትዮዋ ከሰማይ ከምድር ወደ ሰማይ ተልስተፍ እባቡ ሲወጣ እነግራችኋለሁ ማንም ሰው መጨንገፍ አይችልም። አሜን። የገደበ የሚያመክን ነገር ሲባረር ማንም ሰው ጭንጋፍ ሆኖ መቀጠል አይችልም። አሜን። ዛሬም የሚሆነው ይሄ ነው። አሜን። ጉድፈላ አንተ ጋኔን። አሜን። ጉድፈላ አንተ ጨለማ። ጉድፈላ አንተ ክፉ። አሜን። ዛሬ በሉጩና አሜን። ከላይ ላይ የጭንገፋ መንፈስ ይወጋል። አንድ ሰው አሜን ካለ ተነስቶ ዘሎ በእግሮቹ ይቆማል። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።